ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ የምትከታተሉት ቲኤምኤች ቲቪ ነው። ከዋሽንግተን ዲሲ ዋና ስቱዲዮአችን አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል ቀጥታ ከትግራይ በመስመር ላይ ይገኛሉ። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በክብር ጋብዛለሁ። አቶ ጌታቸው እንኳን ደህና መጡ። በቲኤምኤች ላይ ከረጅም ጊዜ በኋላ ነው ቲኤምኤች ላይ ዛሬ የተገናኘ ነው። ጦርነት አልቋል ከተባለ አሁንም ሶስት ወር ኦልሞስት ሆኖታል እየሆነው ነው። ትግራይ ውስጥ ደግሞ በየቀኑ ጦርነት እንዳለ ነው የሚናገረው እና ምንድን ነው መሬት ላይ ያለው? ስለ ተመልካቾች ጦርነት አልቋል ምኞት ይመስለኛል። ያው ጦርነት አልቋል የሚል መልእክት እንዲተላለፍላቸው ትልወገን ውስጥ ትግራይ ውስጥ አንድም ቀን ጦርነት ያልተካሄደበት ቀን የለም። ብቻ ሳይሆን በጣም አውዳሚ በርካታ ወጣቶች የሚቀሰፉበት ጦርነት ነው። እርግጥ ወረራውን ያካሄዱት የአብይ የትምክህትን ኃይሎች ኢሳያስ ቅጥረኞች ወጣቶችና ህጻናት በመጨፍጨፍ ላይ ትኩረት ያደረጉ ቢሆንም በሁሉም ግንባሮቻችን በሚደረጉ ውጊያዎች በሺዎች የሚቆጠሩ በተለይ አሁን ጦርነት አልቋል ተብለው በተለይ ከደቡብ ከአማራ ክልል ገና 17-18-19 እድሜ የሚሰብሰቡ ወጣቶችም የመድፍ ሲሳይ በማድረግ ጭምር የቀጠለ ጦርነት ነው። ስለዚህ ጦርነት አልቋል የሚባልበት ምክንያት እነዚህን አወናብደህ ወደ ትግራይ ለማምጣት እና የመድፍ ሲሳይ አድርጎ ምናልባት የትግራይ ህዝብ እስከ መጨረሻ ለማንበርከክ የሚቻልበት እድል ይኖር እንደሆነ ለማየት የሚደረግ እንቅስቃሴ ነው። ስለዚህ በየቀኑ የጦርነት ሰለባ እየሆኑ ላሉ ከመላው ኢትዮጵያ ለሚሰበሰቡ ወጣቶች በእነዚህ ኃይሎች የተቀናጀ የዘር ማጥፋት እንቅስቃሴ ምክንያት ህይወታቸውን እያጡ ያሉ የትግራይ ተወላጆች ዘንድ ጦርነት አልቋል የሚለው ተረት ተቀባይነት የሌለው ተረት ነው። ለማንኛውም አሁን የትግራይ ሰራዊት ከትግራይ ህዝብ ጋር በመሆን በሁሉም አካባቢዎች ይህን ወራሪ ኃይሎች እንቅስቃሴ ለማምከር ቢያስችሉ የሚያኮሩ ስራዎችን እየሰራ ነው ይገኙ። እንዳልከው ግን እኔም እና አብይ ትልቁ የጦር መሳሪያ ሆኖ ያለው ትግራይ ከመላው ዓለም ጋር ለገናኘት የሚችለውን ኮሚኒኬሽን በመዝጋት እነሱ የሚሉት ነገር ብቻ እውነታ ሆኖ የሚቀጥልበት ሁኔታ ማመቻቸት ነው። በተወሰነ ደረጃ ይሳካላቸው ቢሆንም ከአቅማቸው ውጭ በሆነ መንገድ እውነቱ እየወጣ ያለበት እና በተግባርም በሺዎች የሚቆጠሩ ምስኪን ወጣቶች የመድፍ ሲሳይ የሆኑ የሚያልቁበት ሁኔታ ነው እየተፈጠረ ያለው። ይሄ ነው መሬት ያለው እውነታ። አሁን ሳናግር በጣም በስፋት ጦርነት የሚካሄድባቸው የአብይና ኢሳያስ ቅጥረኞች በሺዎች እየተገደሉ ያሉባቸው ውጊያዎች እየተካሄዱ ይገኛል። አሁን በማናገር ሰዓት ማለት ነው። እነዚህ ውጊያዎች በሚመለከት አሉ የለም ይላሉ ብቻ ሳይሆን በሺዎች የሚቆጠሩ ሰዎች የሚያልቁባቸው ሆኖ ሳለ ያው ቀልዱን ቀጥሎበታል ማለት ነው። ጦርነት የለም የሚለውን ቀልድ ጀነራል ብርሃን ጁላ ህወሓት ወይም የትግራይ ሰራዊት በጋንታ እንኳን ሰራዊት የለው፣ በጋንታ የተዋቀረ ሰራዊት እንኳን የለውም፣ ውሸት ነው፣ ህወሓት ያለው ዩቲዩብ ላይ እና ፌስቡክ ላይ ነው እንጂ ህወሓት ምድር ላይ የለም እያለ ሰሞኑ ቃለ መጠይቅ ሲሰጥ ነበር እና አሁን በተግባር ደግሞ ከክፍለ ጦር ጋር ነው እየተደረገ ያለው ውጊያ። ኢትዮጵያውያን ሬሌ በነገራችን ላይ ብርሃን ጁላ አንደኛ እንደዚህ አይነት ነገር ለመናገርም የሞራል ብቃት አለው ብዬ አላምንም። እዚህ ጦርነት ውስጥ ጦርነትን በበላይነት የመሩት ያሉት የኤርትራ ጀነራሎች ናቸው። ስለዚህ ብርሃኑ ጁላ ግፋቢል ስራ ቢኖረው የኤርትራ ጦር ቃል አቀባይ ሆኖ መናገር ብቻ ነው። ርዕስ ምራፍ የሚባል ጀነራል አለ፣ ሀድሸፍ ነው የሚባል ጀነራል አለ። ርዕስ ምራፍ ማለት በአማርኛ ጥጃ ራስ ማለት ነው። ጥጃ ራስ የሚባለው ጀነራል ነው እንፈለገ ሚያዛቸው። እዚህ ሰሜን እዝ አዛዥ የሚባል አለ፣ በላይ ስዩም የሚባል በላይ ጦርነት ውስጥ አለሆነ ማለት በቅርብ ጊዜ የተደረገ ጦርነት የማይሆን ነገር ዘባርቃል። ጦርነት ውስጥ በራዲዮ ማለት ነው፣ በራዲዮ እንከታተለዋለን እና ህዝብ የለም እንዴ በሰዋት መታቸው እያለ ምንም ጦርነት ውስጥ ምንም ሚና ያለው እና በዚህ የተመሳጨ ጥጃ ራስ በቀጥታ ጣልቃ ገብቶ በማያገባ ጉዳይ ውስጥ አትግባ አቁም ነው የሚለው እና ለኋላ ድምፅ አልተሰማም በላይ ሲሆን። ስለዚህ እነ በላይ ሲዩም እነ ብርሃኑ ጁላ የምትላቸው ግፋል ፖዚሽን ቢኖራቸው የኤርትራ ጦር ቃል አቀባዮች ናቸው። ስለዚህ ብርሃኑ ጁላ በየጊዜው እየወጣ አብይ የሰጠውን አሳይመንት ይህን ቢል
አንድ ምሳሌ ነግራለሁ። በጣም የሚያሳዝነኝ ምሳሌ በቅርብ ጊዜ አድዋ ጥቂት ሳምንታት በፊት ከሶስት ቀን በፊትም እንደዚሁ በጣም በኤርትራ ጦር እንደ ቅጠል የረገፈበት ጦርነት ተካሂዷል። በጀግኖቻችን በርካታ ገድሎች ተፈጸሙባቸው። አንዱ ቦታ ላይ ታህሳስ 27 ያስመረቋት ከሰሜን ሸዋ የመጣች ልጅ መዳለል በላይ ይመስለኛል መታወቂያ ናቸው አሉ። ከስድስት ቀን በኋላ ነው ትግራይ የምትደርሰው። ስድስት ቀን በኋላ ውጊያ ውስጥ ያስገቧታል። ውጊያ ውስጥ ገብተው ካለቁት ህጻናት መካከል ያው ዩኒፎርም አልብሰዋቸዋል። መተኮስም ምስ እንዳለማመዷቸው እርግጠኛ መሆን አይቻልም። ምክንያቱም ሞቶ ከተገኙት በርካታ ሰዎች መካከል ቢያንስ ማረጋገጥ ይቻለው አንድ 20 ምናምን የሚሆኑት ጭኝት እንኳ የተኮሱ ነው ሲሉ ሙሉ ጭኝታቸውን እንዲያዙ ነው የሞቱት። የሚያደርገው ለነ ብርሃኑ ጁላ ቀልድ ሲባል ለነ አብይ አህመድ ቀልድ ሲባል ከአማራ ክልል ታፍሶ የሚመጡ ጠፍተዋል ተብሎ ስለሚመጣ እንዳልኩ ታህሳስ 27 ከምረቃ ወጥቶ 10 ቀን ስልጠናም ሊሆን ይችላል ጥር 3 የሞተ ወታደር ስታይ ወታደር የተባለ 18 ዓመት ልጅ ወታደር የተባለ 18 ዓመት ልጅ ብዙ አይነት እንዳተኮሰች ስታይ ጦርነት ውስጥ አሁን እንዳልኩ ከአራት ቀን በፊት በየካቲት 3 እና 4 እንደዚሁ የኤርትራ ጦር በስፋት በሺዎች የረገፈበት በጣም አኩሪ የሚባል በሰራዊታችን ተደርጎ ነበር። እዛ ውስጥ የምታገኛቸው ጉዳዮች ይህን ነው የሚያሳዩት። አልቋል የሚሉት ጦርነት ውስጥ የሚነግዱት ከወላጁ እየታፈሰ በተለያየ ማጭር ተበረ ምክንያት አንዳንዱ የአማራ ግዛት ታልፋለች ተብሎ አንዳንዱ ኤርትራውያኑ በጣም መስለንግጠው ፈርኔሎ የሚዘርፋለ ያረጀ ፎጣም ይዘርፋለ ሁሉም አይነት አላማ ተሰጥቶት የሚንቀሳቀስ ኃይል ነው። እና ለእነዚህ ሰዎች ምን ብለህ ነው ምላሽ የምትሰጠው የሚለው እርግጠኛ መሆን አይቻልም፣ ግን የሚያሳዝን ነው። በበኩላችን ግን የትግራይን ህልውና ለማጥፋት የሚደረጉት እንቅስቃሴዎች ለማክሸፍ የሚያስችሉ ህዝባችን ወጣቱ ከዳር እስከ ዳር እየተነቃነቀ ነው። መነቃነቁ መቀጠል መቻል አለበት። በአሁኑ ሰዓት መሬታችን የማስለቀቅ ጉዳይ ብቻ ተደርጎ መውሰድ የለበትም። ህልውናችን ላይ የተጋረጠ አደጋ ስለሆነ ይህንን የህልውና አደጋ ለመፍታት በሚያስችል ደረጃ በስፋት መንቀሳቀስ ይኖርብናል ብለን በዛ ላይ ተወስደን እንቀሳቀስን ያለ ነው። አሁን የትግራይ ህዝብ ትግል በዚህ ሰዓት እየተደረገ ያለው ትግል ምንድን ነው? አላማው መጨረሻው ምንድን ነው? ኤንድ ጎሉ ከኢትዮጵያ ጋር ለመቀጠል ነው ወይስ ትግራይ ውስጥ ለየት ያለ ፖሊሲ ይከተላል ህወሓት የሚል ትልቁ ጥያቄ ነው። አሁን በዚህ ሰዓት በኢትዮጵያ እኔ አንድ ነገር ልንገር፣ ኢትዮጵያ መቀጠል አለባት ብለው በጣም በጽኑ ከሚያምኑት የህወሓት አመራሮች አንዱ ነኝ ብዬ ነው ማምነው። በአሁኑ ሰዓት ትግራይን ነጥሎ በተለይ ሌላው ይቀር ከጠላት ሀገር ከጠላት መንግስት ጋር ሀገር ጠላት ሀገር የሚባል ላይኖር ይችላል። ከጠላት መንግስት ጋር በመተባበር ትግራይን ለማዘረፍ የትግራይ ልማት መሰረተ ልማቶችን ለማውደም የትግራይን ህዝብ ለማንበርከት የትግራይን ህዝብ ለማዋረድ በስፋት የሚሰሩ የአማራ ኤሊት ግዛቴ ብሎ የሚላቸውን ዝም ብሎ እያማተረ የሚያቸውን ግዛቶች ወይ መሬቶች ለማስመለስ በሚል ሰበብ የጋራ ጠላት ስለተገኘ በዚህ ላይ ተመስርቶ በትግራይ ህዝብ ላይ በዚህ ይሰራ ያለውን ግፍ ግምት ሳስገብደ እኔ አደባባይ ላይ ወጥቼ ኢትዮጵያን እናድን የሚል ቋንቋ መጠቀም የሚችል በሰዓት ላይ አይደለም። ምነግርህ ኢትዮጵያ መቀጠል ላለባት የለባትም በሚለው ጉዳይ ላይ የትግራይ ህዝብ መሰረታዊ ውሳኔ መውሰን ያለበት መብቱ የሆነ የትግራይ ህዝብ ነው። በአሁኑ ሰዓት አጀንዳችን በምን ከምንም ነገር በላይ ከምንም ነገር በላይ ትግራይ ከወረራ ነጻ የምትወጣበትን ሁኔታ ማመቻቸት ነው። ያ ካደረግን በኋላ የትግራይ ህዝብ የሚወስነው ውሳኔ የምንቀበል ነው የሚሆነው። በዚህ ሰዓት ስለ ኢትዮጵያ መቀጠል አለመቀጠል ለደጋፊዎች፣ ለተቃዋሚዎች፣ ትግራይ ስላሉ ተቃዋሚዎች የማቀርቡ እዚህ ግባ የሚባል የረባ ምክንያት አለኝ ብዬ አላምንም። እንዳልኩ ኢትዮጵያ መቀጠል አለባት ከሚሉት ውስጥ ነኝ። አሁን እየተፈጠረ ያለው ሁኔታ ትግራይን ለማንበርከት ትግራይን ለመቀጥቀጥ ጦር ሜዳ ላይ ብቻ አይደለም። በጦር ሜዳ የተተኮሰብን እንችለዋለን፣ የተሰዋንም እንችለዋለን። ችግር የለውም። ከጦር ሜዳ ውጭ ያሉ የትግራይ ተወላጆችን በሌላው ኢትዮጵያ ክፍል ውስጥ የሚሆኑ የትግራይ ተወላጆችን ለማንበርከክ ለማቆላኘት እየተደረገ ያለው ስራ ይህንን ይዘህ ስለ ኢትዮጵያ አይነት መስበክ እጅግ ከባድ የሆነበት ደረጃ ላይ ደርሷል። ብልህ ብቻ በቂ ነው የሚሆነው።
ዓለምስ እንዴት እየተከታተለው ነው? ይሄ ጦርነት ዓለም እንዴት እየተከታተለው ነው? የእናንተ አመራሮች ከፍተኛ አመራሮች እስከ ዓለም ጋር እየተገናኛችሁ ነው ወይ? ዓለም ምንድነው ፊድባክ መልስ በዚህ ሰዓት ተገቢ የሆነ መልስ መስጠት ያልቻለው? በምንፈልገው ደረጃ በየጊዜው እየተገናኘን ነው ማለት አንችልም። መገናኘት በጣም ከባድ ነው። ያው ባለን የኮሙኒኬሽን ውሱን የኮሙኒኬሽን አቅም ግን ከደጋፊዎቻችን ጋር በርካታ መንግስታት በርካታ የዓለም ተቋማት ድጋፍ እንዳለን እናውቃለን። ምክንያቱም በትግራይ ህዝብ እየተፈጸመ ያለው ወንጀል ተራ ወንጀል አይደለም፣ ትልቅ ግፍ ነው እየተፈጸመ ያለው። ትልቅ አደጋ ነው እየተፈጸመ ያለው። ማንም ህሊና አለኝ የሚል ወገን በሙሉ ኢትዮጵያ ስለሆነ በአፍሪካ ስለሆነ የሌላ ዓለም ተወላጅ ስለሆነ ሳይሆን ሰብአዊ ፍጡር ስለሆነ ብቻ ሊያወግዘው የሚገባ ነገር ነው። እዛ አንጻር ከሌሎች ጋር ያለን ዲፕሎማቲክ ግንኙነት ለማጠናከር የሚያስችለን ሁሉ ስራዎች እየሰራን ነው። ግን ዋና ትኩረታችን አሁን የትግራይ ህዝብ ህልውና የሚወሰነው አሜሪካኖች በያዙት አቋም፣ ጀርመኖች በያዙት አቋም አይደለም። የትግራይ ህዝብ ለህልውናው ሲል በሚከፍለው መስዋዕትነት ነው በተግባርም እያደረግን ያለን ይሄ ነው። ስለዚህ ይህን በሚመለከት ወጣቱ ከየ ቦታው እየጎረፈ ነው። በነገራችን ላይ እኔ አሁን ከአንድ ሳምንት በፊት ከመቀሌ ከመቀሌ የተወጣጡ ወጣቶች እኔ በዛ ሰዓት ያለሁበት ቦታ በጣም ሩቅ ነው በጣም እና አድራሻ እንደታወቁ የኮሚኒኬሽን ችግር ባለበት ብለህ ነው የምትለው። ኦልሬዲ ግን ወጣቶች በመቶዎች የሚቆጠሩ ወጣቶች እዚህ አካባቢ ማሰልጠኛ አለ ተብሏል ብለው አድዋ በጣም ሪሞት የሚባሉ አካባቢዎች ውስጥ እኛ ጋር መጥተው ተቀላቅለው ስታይ ይሄ ጉዳይ የአጀንዳ ከኛ ከወጣ ቆይቷል። ይህን እናውቃለን። አሁንም ቢሆን የትግራይ ህዝብ ህልውና የሚረጋገጠው ህይወቱን እየገበረ መስዋዕትነት እየከፈለ ጠላቶችን እያሳፈረ የሚገኘው ወጣት ላይ ነው የሚል ነገር ብንወስድ ጥሩ ነው። ስለዚህ ኢንተርናሽናል ኮሚኒቲ ጋር በሚቻለን ለመገናኘት እየሞከርን ነው። ግንኙነታችን አጥጋቢ ነው ማለት አንችልም፣ ምክንያቱም የኮሚኒኬሽን ችግር አለ። እንደዛም ሆኖ ዓለም አቀፍ ማህበረሰብ ከሌላው የኢትዮጵያ አካባቢ በተሻለ ስለ ጉዳዩ ግንዛቤ ያለው እንደሚመስል ግን ማረጋገጥ ይችላለሁ። ያው እንዳልኩ ግን የኔም ኮሚኒኬሽን ውሱን ነው። አንዳንዴ እንኳንም አመለጠኝ የምለው ነገር አለ። አንዳንዴ የአብይንና የብርሃኑ ጁላን ቀርሻል ለመስማት የገላገለኝን ኮሚኒኬሽን ችግር ከነ ብዙ ችግሩ ምናልባት አዎንታዊ ነገርም ሳይኖረው ይገሉላለሁ። በህወሓት ከፍተኛ አመራሮች ላይ በመስራቾች ላይ ባለፈው የተወሰደው የኢትዮጵያ ሰራዊት የወሰደው እርምጃ ሆን ብሎ የገደላቸው ጀግኖቻችን ጉዳይ በሰራዊቱ በአመራሩ ላይ የፈጠረው ስሜት ምን ይመስላል? ምንድን ነው ትርጉሙ? ትርጉሙ ምን መሰለህ? አንድ ነገር ከሚዋጋ ኃይል ጋር ተዋግተህ እርምጃ ውሰድ የአባት ነው የነበረ ነው። በጣና ተርቀው የነበሩ አሉበት። አንዳንዶቹ ነበሩ ኖርበታል። ዋናው ፍላጎት ለማለት ነው የዋናው ፍላጎት ላይ ካም በኋላ ሚደርስ የለ ደርስ የለም ታመጣው የሚል የሞራል ወስደስ እንዲገባ ማድረግ ነው ዋናው ፍላጎት። አብይና ኢሳያስ በተለይ ኢሳያስ የነበረውን የቆየ ቂም የሚወጣበት አጋጣሚ መፍጠር ነው። ስለዚህ እነዚህ ቂመኞች፣ እነዚህ ግፈኞች ለጊዜውም ቢሆን እነዚህ ጀግኖች ህይወት መቅጠፍ የቻሉበት ሁኔታ ተፈጥሯል። የትግራይ ህዝብ ይሄ የበለጠ የሚያጠናክረው የበለጠ ለውስጥ ቁጣ ውስጥ የሚገባው እንጂ የሚያንበረክተው እንዳልሆነ በተግባር ይታየ ነው። እንዳልኩ ከአንድ አራት ቀን በፊት የኤርትራ ጦር ሁሉም ነገር አልጋ ባልጋ ሆኖ ለዘረፋ የዘረፋ ነው የሚሰማው። አንድ ሙሉ ክፍለ ጦር አለ ዘረፋ ላይ ተሰማራ መስሎ አራት ቀን ሆነ ሚ ፈርኔሎ የቆሸሸ መሀረብ ሳይቀር ነው የሚሰርቁት። በጣም የሚያስገርም ይህነትን ሀገር መስመሩ ሳያስሚያሳይ እና ተንደርድረው መጥተው ሁሉም ነገር አልጋ ባልጋ ሚሆች ናቸው። ሰራዊታችንን ለመንካት እንቅስቃሴ ጀምረው በተደረገ ለማጥቃት ምናልባትም በኤርትራ ሰራዊት የአሁን አቋም ሁለት የሚባሉ ክፍለጦሮችን ነው በአንድ ቀን መደምሰስ ይችላል። በእንደዚህ አይነት ደረጃ ይሄ የለህ ነው። ሌሎች አካባቢዎች፣ ሌሎች ግንባሮች ላይ እንደሰማኸው ከዚህ የማይተናነስ በርካታ ዛሬ ውጊያ የተካሄደ ነው። ትናንትም ውጊያ የተደረገ ነው።
እነዚህ ቅጥረኞች በሺዎች የሚረግፉበት መሪዎቻቸው የሚቀበሩበት ስርዓታቸው የሚናድበትን ስራ እየሰራ ነው የለኛ ህዝብ ነው። ስለዚህ ያው የሚያሳዝን ነው የጀግኖች ልፈት ከምንም ነገር በላይ በህልፈታቸው ምክንያት እንፈጥረዋለን ያሉት የትግራይ ህዝብ አንገት መድፋት ጉዳይ ግን ሊኖር የማይችል ሁሉም ሰው ሊረዳ ይገባል። ምርኮኞቹ ስለምንድን ነው የምትልኳቸው? ማርካቸው ተመልሶ ደግሞ እየመጡ ነው። አሁን በቅርብ እንኳን ተመሳሳይ ምርኮኞች እየለቀቃችሁ ነው። በዚህ ወር ሁለት ወር እንኳን እየተሰማ ነው። ይሄ ፖለቲካዊ ትርጉም ምንድን ነው? አንደኛ ምርኮኞቹ ወታደሮቹ ጋር ቦታ የለንም። ቅድም ያልኩ ወጣት መዳለል በላይ ደሳለኝ የምትባል ወጣት ጋር ምን ጠባለኝ ነው? በጣም ነው የምታዝ ነው። የእህት አለች የነ ብርሃኑ ጁላ ወያኔ ጠፍቷል ስላሏቸው ሰላም ማስከበር ተብሎ የተላኩ አንድ ሌላም ሰላም ማስከበር ተብዬ የተላኩ ያላል ሰላም ማስከበር ብሎ ነው ያወጣቸው። ጁንታ የሚባል እንዳለ አሁን በቅርብ ጊዜ ሰማሁት። ጁንታው የሚባል የሆነ ደካማ አውሬ የሚፈልጉ አይነት ተደርጎ ነው የተሳሉ። እነዚህ ጋር ጠብ የለንም። ጦርነት ስለሚደረግ ያው እንደቀጠል የሚረግፉት የሚያሳዝነው እነሱ ናቸው። መኮንኖቻቸውን መርጠን የምንገድልበት እድሉ ሲኖር መኮንኖቻቸውን እንገላለን። ችግር የለውም፣ የመግደል ችግር የለም። ግን ተማርከው ሲመጡ እነዚህ አስተምረው የተወናበዱት አሁን አንዱ አንድ ነገር ጦርነቱ ውስጥ ሆኖ አታውቅም መማረጓን እንዴ ገንዘቤና ሞባይል ጠፍተዋል ብላ ነው የምትከራከረው። በጣም የሚያስገነግ ጦር ሜዳ ውስጥ ተማርካ ገንዘቤና ሞባይል ጠፍቷል አፋልጉኝ ትላለች። እና ይህችን ልጅ በዚች ልጅ ላይ ለመተከል የሚያስችል በኋላ ማን ነው ሊኖረው አይችልም። ሊና ነው። ስለዚህ ሲማረኩ ያው ትንሽ አስተባለ ተለጣቸዋል። መቀለቡም አይቻልም። አሁን ያው ከህዝብ ጋር ይሰማ ነው። እኛም ቢሆን ነው እናደረጋቸው። የልማት ጉዳይ ቢሆን ኖሮ ግድብ አሰራቸው ነበረ። ግን አሁን ባለው ሁኔታ እነዚህን ህጻናት አብይ ስላላካቸው ኢሳያስ ስላላካቸው ብቻ ምርኮኞች ብለህ የምታቆይበት ምክንያት የለም። ትንሽ አስተምረህ ትለቃቸዋለህ። እንዳልከው ሰሜን እዝ በሺ የሚቆጠር ማርከን አብልተን ቀልበን በሰላም የላክ ነው። እዛ መጥቶ ሰብር የመጣው እስር ቤት ሰብር የመጣው ብሎ ይፎክራል። መጥቶ እንደገና ሌላ ዙር ትማርከዋለህ። አንዳንዱ ያበሳጫል። አሁን በግል ለአንድ ሰራዊት ያለውን ዲስፕሊን ነው የሚገርመኝ እንጂ በዛ መልኩ ምህረት ያደርግለት ሲፎክር ትሰማዋለህ። እዛ በቃ እንዲህ አድርጌ ምናምን ብሎ ያቅራራል። ኦኬ ማቅራራት የሚያምርበታለ ማያምርበታለ፣ ግን ተመልሶ ታገኘዋለህ። ይህንን ግን እንዳልኩ ሰፊ ዘመቻ ስለተካሄደ የኮሚኒኬሽን ጥናት የሚል ለመስበር ይህንን ታሪክ በተሟላ ሁኔታ እናወጣም። አሁንም ይወጣል። ሁሉም ምርኮኞች የሚናገሩት ያለ የሚሰጡት ምስክርነት እንግዲህ ለማተባቸው ሲሉ የሚሰጡት ነው። እነሱ ምስክርነት ግን የኔን የምሰራውን ስራ ወይ አይጨምርም ወይም አለመስከራቸው የሚቀንሰው ነገር የለም። አሁን በዚህ ሰዓት የወታደራዊና ፖለቲካዊ ቁመና የትግራይ ክልል መንግስት ቁመናና ወታደራዊና ፖለቲካዊ ቁመና ምን ይመስላል? ተገማግማቸዋል ይባላል። የአመራር ለውጥ ተደርጓል እየተባለ ማህበራዊ ሚዲያ ላይ የተለያየ ነገሮች ይሰሙ ነበር። በዚህ ላይ ምን ይላሉ? አሁን መገምገም ሁኔታውን እንገመገማለን። በየጊዜው የአመራር ለውጥ ለማድረግ ለጊዜው ምንም ምክንያት የለንም። አስፈላጊም ነው ብለን አናምንም። አሁን ኮሌክቲቭ ነው የምንመራው አሁን። ስለዚህ በምናደርገው እንቅስቃሴ ወታደራዊ እንቅስቃሴው የህዝቡን ሁኔታ፣ የጠላትን ሁኔታ፣ የወገን ሁኔታ እያጠናን አሁን ከተሞች የማስለቀቅ ምናምን ጉዳይ ውስጥ የምንቸኩልበት ምክንያት የለም። ከተሞቻችን የራሳችን ናቸው። የትም አይሄዱ። ከተሞቻችን የጥፋት አውድማ እንዳይሆኑ የሚቻለን ጥረት እናደርጋለን። መሬቶቻችን ማንም አጉራ ዘለል ገብቼ ይዣለሁ ስላለ ይዟቸው እንደማይቀጥል እናውቃለን። በቅርቡ በደንብ ማየት ትጀምራላችሁ። በዚህ ደረጃ መባል መሰራት ያለበትን ስራ እየሰራን እንቀጥላለን። ወታደራዊ ቁመናችን ነው ይመስላል የሚባለው እንዳልኩት አሁን የገጠሙን ወራሪዎች ዝም ብለው እያቅራሩ እንጨብጣታለን የሚሉ የአማራ ኤሊት መጠቀሚያ የሆኑ ፋኖዎች ውርጋቶች ብቻ አይደሉም። የሻዕቢያ ሰራዊት ብቻም አይደለም። አብይ ከየሰፈሩ ለቃቅሞ የሚያመጣቸው በአስር ሺዎች የሚቆጠሩ በነገራችን ላይ ወደ መቶ ሺህ ከመቶ ሺህ በላይ የሚቆጠር ሰው ሞቷል። እስካሁን የታጠቀ የሚያመጡት ማለት ነው። ዝም ብሎ የሚረግፈው
ግን አካውንት የሚያደርግ ሰው የለም፣ ኦዲት የሚያደርግ ሰው የለም። ህዝብ መጠየቅ መቻል አለበት፣ ልጆች የትገቡ ሁሉ ማለት መቻል አለበት። እኔ አሁን የሚዲያ ሰዓታችን መስተካከል ሲጀምር መርዶ ማርዳት የምንጀምርበት ሁኔታ ቢኖር ሁሉ ባይ ነኝ። ምክንያቱም ሌላ ልጁ የሚልክበት ምክንያት መኖር የለበትም። የመጀመሪያው ልጁ ደመክል ሆኑ ከዚህ አንጻር ሰራዊታችን በየጊዜው ያሉበትን ድክመቶች እየገመገመ ስልጠናዎች እያካሄደ ጠንካራ ቁመና ላይ የተሟላ ቁመና ላይ ለመድረስ አሁንም የሚያስፈልጉን ነገሮች አሉ። ምክንያቱም ጦርነቱ እንዳልኩት መሬት የማስለቀቅ ብቻ ሊሆን አይችልም። እነዚህ ጠላቶች ጣት በመቁረጥ ብቻ መቆም ያለበትም አይደለም። በዋናነት እነኚህን አስቸጋሪ ጣቶች የሚያንቀሳቅሱ ጭንቅላቶች መቆረጥ መቻል አለባቸው። ስለዚህ ወጣት አሁንም ህዝባችን በየደረጃው ያለው የሚያደርገው የጠላትን የመመከት እንቅስቃሴ አጠናክሮ መቀጠል መቻል አለበት። የጀመርናቸው የስልጠና የልምምድ የፖለቲካ ውይይት ውስጥ ስራዎቻችን ተጠናክሮ ይቀጥላሉ። ረዥም በማይባል ጊዜ ውስጥ በጣም አጭር በሚባል ጊዜ ውስጥ ወደ ተሟላ ጸረ ማጥቃት የምንመለስበት ሁኔታ ትግራይን በተሟላ ደረጃ አስተማማኝ በሆነ ደረጃ ነጻ አውጥተን ቀጣይ ፖለቲካ ዕጣ ፈንታዋን ለመወሰን የሚያስችል ሁኔታ መፍጠር በሚያስችልን ደረጃ ዝግጅታችን እናጠናቀቃለን። በቃ ተመልከት ትርሃ ዘይኮነ ከበረ ህዝብ ትግራይ ኣብ ዲያስፖራ ትርከቡ ተጋሩ ኩልኹም ብጅግንነት ዛዕባ ድሕንነትን ህልውናን ትግራይ ተጨኒኹም ትገብሮ ምንቅስቃስ ብጣዕሚ ይሕብንና እዩ። ጨላእቲ ዝዛረብዎ ዝኾነ ይኹን ዘረባ ከሰንብድና የብሉን ዝገብርዎ ግፍዒ ከሰኩንና የብሉን። ብጣዕሚ ዝሕዝንን ዝሕስርን ኢትዮጵያ ብትበሃል ዓዲ ናይ ባሓቂ ከም ዜጋ ምንባር ከይከኣል እዩ ዝብል ሕቶ ከተልዕል ዘገድድ ምስሊ ናይ ፀላእ መንግስቲ ኮይንካ ተባሪድካ እዚ ናይ ምፅናዕ ስራሕ ዝሰርሕ ናይ ሸፋቱ ናይ ተስፋፋሕቲ ናይ ምሕራት ናይ ምስፋፋሕ ምንቅስቃስ ዝመርሑ ደናቁሉ ዝገብርዎ ምንቅስቃስ ናብ ድሕሪ ክመስለና የብሉን። ሕዚ እንደኾነ ጀጋኑ ትግራይ ሰራዊት ትግራይ ኣብ ኩሉ ቦታታት ትግራይ ህዝቢ ከበሳበስ ንዝመፀ ፀላኢ እናሓረደ እዩ ዝርከብ። እዚ ጠናሕርና ንቅፅለሉ እዩ ዝኸውን። ልዕሊ ኩሉ ግን መናእሰይ ትግራይ ትገብርዎ ዘለኹም ምንቅስቃስ ብጣዕሚ ዝሕበ ዘኩረይ ኣብ ኩሉ ከባቢታት ወፍ ኩለን ግንባራት ናብ መደበር ተዕሊማት በሻሓቱ ህሉ ምህለኹም ንናፅነትኩም ንህልውና ህዝብኹም ንድህነት ህዝብኹም ዘለኩም ሓላቅ እምነት ዘርኢ ብተግባር ድማ በብግዜ ፀላይ በሻሓት እናቀተልኩምን ትግራይ ረመፅ ምዃና ትግራይ መቃብር ትንከተኛታትን ወረርትን ምዃና ዝመርኣይ ዘኽእል ስራሕ ተሰርሖም ዘለኹም ብጣዕሚ ዝሕብን እዩ። በዚ ኣጋጣሚ እዚ መሪሕነት ህወሓት ቅድማ ዝነበርዎ ድኽመታት እውን ኣሪቡ ሰራዊትና እውን ዝሕሸ መንገዲ ተወዲቡ ዝገብሮ ምንቅስቃስ ብጣዕሚ ዘኩረ ውፅኢት ይርከበሉ ምህላው ዋላ ናይ ኮሚኒኬሽን ሰገማት እያ ዋላ ናይ ርክባት እዚ ሰገማት ስፍሕ ዝበለ ስቃዓ እዚ ተፀንሐ በብግዜኡ እናተማሓሸ ዝኸይድ ብተግባር እውን ሓፂሮብ ዝበሃል ግዜ ትግራይና ነፃ ነውፅሉ ህልውና ትግራይ ቀፃሊ ዕጫፍ ትግራይ እውን ንምውሳን ዘኽእለና ስራሕት ንሰርሐሉ ግዜ ክመፅእ እዩ ዝብል ተስፋ ክትገብሩ ዘጋጣሚ እዚ ባዊት ክቀርብ ይደሊ ካልሲ ናጠናኸና ከም ቀፃሉ ፀኢ ዓለም ብዙሕ ሓገዝትን ኣለዉ ብዙሕ ደገፍትን ኣለዉ ዓለም ለኸ ማሕበረሰብ ሃገራት እውን ኣለዉ። እቲ ዋና ዓቕምና ግን ህዝቢ ትግራይ መንእሰይ ትግራይ እቶም ደገፍትና ክንዲ ዝከኣል ተፃዓሩ ንህዝቢ ትግራይ ተኪኦም ናፅነትን ህልውና ህዝቢ ትግራይ ከረጋግፅ ከምዘይክእሉ ዘጋጣሚ እዚ ምፍላጥ ፅንቡ እዩ ዝነር ኣለኒ። ምስ ማሓስትና ተዋዲና ንሰርሖ ስራሕቲ ግን ትርጉም ክህልዎተ ኮይኑ ከም ትግራይ ከም መንእሰይ ትግራይ ከም ህዝቢ ትግራይ ከም ሰራዊት ትግራይ ኣብ መሬት ንሰርሖ ዘለና ስራሕ እፅፍ ድርብ ኮይኑ ክፍፅልን ጠላእቲ ስካዕ መጨረሻ ስካዕ ዝቃወሱ ከምቲ ዝበልክዎ ነተን ፃበት ዝሰዱ ነተን ሽግራት ፈጥራ ፃበቲ ዝሰዱ ዝልኡኹ ርእስታት ክቁረፁ ክእሉ ኣሎም እዚ ንምስራሕ ዘኽእል ምድላዋት ንውግን ኣለና። ሓፂሮብ ዝበሃል ግዜ ኩሉ ነገር ተወዲኡ ትግራይ መሊእ ኣሓራት ወፅሉ ስራሕትና ንሰርሐ ዘጋጣሚ እዚ ክገልፅ ይደሊ።
ኔ ባንዳታት ትግራይ ከተንታይ ትብሎ ነገር አለው ባንዳታት ትግራይ አብገለገለ ከተማታት ንሲብላት የንገላት ዕለው የፈራርሑለው ግፍዕታት ይፍጽመለው ትግርኛ ዝዛረቡ ባንዳታት ትግራይ እና አቶም ከ እንታይ ብመንግስቲ ትግራይ ወገን እንታይ ይበሃል ባንዳታት ትግራይ ህዝቡን ዝነበረና መስቀል ሓሳቦም ቅይሮም ስዝቦም ክውግኑ ሰብኣዊት ምግባር ያው ንውር እዩ ዝብል ነደለኒ ካብ ወፃኢ ኣብ ኩለን ከባብታት ትግራይ ብባንዳነት ፀላ ዘገልግሉ ኣድላይ ስጉምተ ምውሳድ ተጀሚሩ ኣሎ ምውሳድ ክቅፅል እዩ ግዜ ከይረፈደ ኣካይዶም ከመሓይሽ ደልዩ ሰባት ተልዮም ህዝቢ ትግራይ ይቅረብሃል እዩ ስለዚ ናብኡ ዘይመለስሉ ምክንያት ይክልን እታ ሰይፉ ግን ኣብ ውሳዶ ምክሮም ተዓርፉ ፈልጡ ክእል ኣሎም ዘድሕኖም ዋላ ሓደ ሃይለለ መሳርሒ ገይሩ ዝጥቀመሎም ኣብዪ ኣሕመድ ይኹን ህዝብና እናቀተለ ህዝብና እናመራርሐ ረሳሕ መንዲል ፈርኔሎ ከይተረፈ ዝሰርቕ ናይ ሻዕብያ ሓይሊ ተላቅቲ ኮይኖም ህዝብና ዘባሳብሱ ወገናት ንሻዕብያ ዝተደርቤት ዝተተኮሰ ጥይት ኣብናቶም ግንባር ዘይተዓልበሉ ምክንያት ለ ዘጋጣሚ እዚ ዚኣይ መልእክቲ ሓልስተኒ ኣብ መላእ ትግራይ ዘለዎ ኣብ መላእ ኢትዮጵያ ከምኡ እውን ኣብ ጎረቤታት ዋላ ኣብ ሱዳን ዝርከብ ብዙሕ መንእሰይና ኣሎ ክጋደል ዝደሊ ግን ኣንፈስ ዝጠፍኦ ዝኒ ኣመራርሓ ዝጠፍኦ ዝኒዮ ነዚ ከንታይ ትብሎ ኣቶ ጌታቸው ወል ሕዚ ክንቲ ብጣዕሚ ዝገርም እዩ ሕዚ ሓንቲ ኣብነተ ነገርካ ቅድሚ ክሰሰውን ከባቢ ዓድዋ ከባቢ ነረስ ስለሓደ ብዙሕ ዘይዝግምቶ ከባቢ ደቂ መቐለ ደቂ ጨለቆ ስገለ ተኣኪቦም ብማየት እዮም ወፅዮም ወፂኦም ሰሚዖም ማለት እዩ ክጋል ግንባራት ኣለዎና 4-5 ግንባራት ኣለ ሰብ ብግንባሩ ታዕሊም ግበር እዩ ኩሉ ይፈልጥ ዝፈለጠ ንዘይፈለጠ ይስምዕ ይመፅ እዩ ስለዚ ብትግራይ ደረጃ ዝገብሩ ምንቅስቃስ እዚ ይመስል ግን ኣብ ሱዳን እውን ምንቅስቃስ ተጀመረ ምንቅስቃስ ከም ዘሎ ክፈልጥ እየ ኣለዎና ኮን ወታደራት ስለዚ ብዝተወደበ መንገዲ ዝስራሕ ስራሕና ክንቅፅ ኢና ከምዝበልክዎ ቅድሚ ሕዚ ዝነበረና ርክብ ናይ ምቁራፅ ኩነታት ንምምሕያሽ ብዙሕ ዝጀመር ናይ ምንቅስቃሳት ኣሎ ኣብ ሱዳን እውን ዘለዎና ፕረዘንስ ከመይ ገና ኢና ዘጠናክሮ ንብል ሓስቦ ዘለና ብዋላ ብሱዳን ጥራሕ ዘይኮነ ሰብ ደቡብ ሱዳን ኣብ ጅቡቲ ኣብ ካልኦት ከባቢታት ኬንያ ዘለና ምንቅስቃስ እውን ኣጠናሒርና ክንገፅል ናይ ትግራይ መንእሰይ ናይ ትግራይ ዲያስፖራ ዝተወደበ ዓቕሚ ፀላእሊ ምድምሳስ ክንጥቀመሉ ዝከኣል ኩሉ ክንገብር ኢና ትልሰ ዝሓለ ዘልካ እዩ መንፈስ ክጠናኸር ቅፅል ክእል ኣለዎ ብሚድያታት ምፍራት ምክንያት መጀመርያ ታሪክ የትገብረ እንተ ሚድያታት እዩ ወይዘወይ ምክንያቱም ሓቂ ዘፍርሖ ሓደ ዘይ ክንደይ ብመዓልቲ ከም ዝውዳእ ክትኣምን ይትኽእል ባዕለይ ምናልባት ብምሓደ ምስለና ንእለማ ደቂ 17-18 ዓመት ስልጠና ዓሰርተ መዓልቲ ሂብዎም እትኳሱ ዝፈልጦ ይመስሉ ይመፁ ድሕር 6 መዓልቲ ዕዳጋ ዓዶ ዝተቐተላ ቆልዑ ዕዳጋ ዓዶ ዝተቆዝሉ መናእሰይ ትማሪ ቅድሚ ትማሪ ኣብ ሰግልን ፈላፍልን ዝተወድኡ መናእሰይ ናይ ኤርትራ እዚ ኩሉ ትርኢ ብጣዕሚ ዝሕዝነካ ግገሊኦም ሰላም ማስከበር ኢሎም እዮም ዝምፅዎ ወለዶም ሰላም ከኽብሩ ዶላር ሒዞም ንክመፅኦም ፅበዩ እሶም ኣብ ሓደ ዕዳጋ ዓዶ ዘለናይስ ብጣዕሚ ዝገርም ነገር ዝተኮሰ የለን ክልተ መዓልቲ ውግእ ተካይድ ከይተኮሰ እዮም